What is the difference between nominal and real GDP? Nominal GDP ማለት it measures the value using current price እና current output ተጠቅሞ ካልኩሌት የሚያደርግልን GDP nominal GDP ይባላል። real GDP ግን measures those values using the price of base years base year ተጠቅመን የምንሰራው ደግሞ real GDP ይባላል ማለት ነው። nominal GDP change in the amount and change in the price consider ያደርጋል ማለት ነው። real GDP ግን change in amount ብቻ ነው። ምክንያቱም base year price ፊክስ አድርገን ስለሆነ የምንሰራው ቼንጅ ሊያደርግ የሚችለው አማውንቱ ብቻ ነው፣ መጠኑ ብቻ ነው። ፕራይሱ ቼንጅ አያደርግም። ኖሚናል ጂዲፒ ግን ሁለቱም ቼንጅ ያደርጋል ማለት ነው። ሶ ኖሚናል ጂዲፒ ኢኳልስ ዊዝ ከረንት ፕራይስ ሌቭል ታይምስ አክቹዋል ኦር አውትፑት ሌቭል ማለት ነው። አክቹዋል አውትፑት ሌቭል። ሪል ጂዲፒ ግን አክቹዋል አውትፑት ሌቭል ኦፍ ከረንት ፔሪድ ታይምስ ቤዝ ይር ፕራይስ ነው ማለት ነው። ሪል ጂዲፒ ኢዝ ቤተር ሜጀር ኦፍ country's economy well-being as it changes only due to change in real output of goods and service. real GDP የተሻለ ሜዠርመንት ነው። ምክንያቱም ኮንሲደር የሚያደርገው ቼንጅ ኢን አውትፑት ብቻ ነው እንጂ ቼንጅ ኢን ፕራይስን አያይም ማለት ነው። ስለዚህ ቤተር የሆነ የኢኮኖሚ እድገትን ወይም ደግሞ ዲቨሎፕመንትን ሊገልጽልን የሚችለው ሪል ጂዲፒ ነው ማለት ነው ከኖሚናል ጂዲፒ ይልቅ። ቢኮዝ ሪል ጂዲፒ ኢዝ አጀስትድ ቱ ኢንፍሌሽን፣ ለኢንፍሌሽን አጀስትድ የተደረገ ነው ሪል ጂዲፒ ማለት ነው። ሶ ኢት ኢዝ ኖት ኢንፍሉዌንስድ ባይ ፕራይስ ቼንጅ፣ በፕራይስ ቼንጅ ኢንፍሉዌንስ አይደረግም። ፎር ኤግዛምፕል እዚህ ጋር የ2002ን ሪል ጂዲፒ ማግኘት ብንፈልግ 2002 ፕራይስ ኦፍ አፕል 3 ፕሮዳክት አለን እንበል፣ ኦሬንጅ፣ አፕል እና ሄርከት። 2002 ፕራይስ ኦፍ አፕል ሲባዛ በ2002 ኳንቲቲ ኦፍ አፕል ሲደመር 2002 ፕራይስ ኦፍ ኦሬንጅ ታይምስ 2002 ኳንቲቲ ኦፍ ኦሬንጅ ፕላስ 2002 ፕራይስ ኦፍ ሄርከት ታይምስ 2002 ኳንቲቲ ኦፍ ሄርከት አድርገን እንሰራለን። ምክንያቱም አሴ ቤዚር ምን የወሰድነው ማለት ነው 2002 የወሰድነው ቤዚር ፕራይስ የ2002 ነው የምንወስደው። የ2003ን ሪል ጂዲፒ ስንሰራ ግን የ2002 ፕራይስ ኦፍ አፕል ሲባዛ የ2003 ኦፍ ኳንቲቲ ኦፍ አፕል ሲደመር የ2002 ፕራይስ ኦፍ ኦሬንጅ ታይምስ 2003 ኳንቲቲ ኦፍ ኦሬንጅ ፕላስ 2002 ፕራይስ ኦፍ ሄርከት ታይምስ 2003 ኳንቲቲ ኦፍ ሄርከት አድርገን ነው የምንወስደው። የ2004 ሪል ጂዲፒ ስንሰራ አሁንም ቤዜራችን 2002 ስለሆነ ፕራይሱን የ2002 ነው የምንወስደው ማለት ነው። በኤግዛምፕል በቁጥር እንሰራለን። ኢን ኮምፒውቲንግ ሪል ጂዲፒ the 2002 ፕራይስ አር ዩዝድ ፎር ኦል 3 years ለሁሉም ዓመት አሴ ቤዚር 2002ን ስለወሰድን 2002 ፕራይስን እንጠቀማለን ማለት ነው። ነገር ግን የ2002 ፕራይስ ለ2002 አዚቲዝ ነው የሚወሰደው፣ ምክንያቱም ቤዚር አድርገን ስለወሰድ ነው ማለት ነው። እዚህ ጋር ኑሜሪክ ኤግዛምፕል አለ፣ ይሄን እንሰራለን። compute nominal GDP in each year and real GDP by using 2006 as a base year 2006 as a base year ተጠቅመን ሪል ጂዲፒ እንሰራለን፣ እንዲሁም ኖሚናል ጂዲፒን እናገኛለን። ለኖሚናል ጂዲፒ ቤዝ ይር አያስፈልገን፣ ምክንያቱም ከረንት ይር አውትፑት ታይምስ ከረንት ይር ፕራይስ ስለሆነ ማለት ነው። ሶ አስ ዩ ሲ ፍሮም ዲስ ኖሚናል ጂዲፒ በ2006 ዓ.ም ኖሚናል ጂዲፒ ማለት ፕራይስ ኦፍ ጉድ ኤ ታይምስ ኳንቲቲ ኦፍ ጉድ ኤ 30 ሲባዛ 900 ሲደመር ፕራይስ ኦፍ ጉድ ቢ 100 ሲባዛ 192 ይሆናል ማለት ነው። ሶ ስንት ይሆናል? 46200 ይሆናል። ኖሚናል ጂዲፒ ኦፍ 2007 ደግሞ ፕራይስ ኦፍ ጉድ ኤ ኢን 2007 31 ታይምስ 1000 ሲደመር 102 ሲባዛ በ200 ይሆናል ማለት ነው። ከረንት ይር ስለሆነ which is equals with 51400 ይሆናል ማለት ነው። በ2008 ደግሞ ኖሚናል ጂዲፒያችን 36 ሲባዛ 1050 ሲደመር 100 ሲባዛ 205 ይሆናል ማለት ነው። ሶ as you see from here 58300 ይሆናል ማለት ነው። አሁን ሪል ጂዲፒ ስንሰራ ነው በደንብ መጠንቀቅ ያለብን፣ ምክንያቱም ሪል ጂዲፒ ስንሰራ የቤዚር ፕራይስን ነው ኮንሲደር የምናደርገው። ሶ ቤዚር ፕራይሳችን በ2006 ስንት ነው? ለጉድ ኤ 30 ለጉድ ቢ 100 ማለት ነው።
ሶ የ2006 ጂዲፒ 30 ሲባዛ 900 ሲደመር 100 ሲባዛ 192 ይሆናል ማለት ነው። ኖሚናል ጂዲፒ ኦፍ 2006 ኢኳልስ ዊዝ ሪል ጂዲፒ ኦፍ 2006 ምክንያቱም ቤዝ የሩ 2006 ስለሆነ ማለት ነው። 46200 ይሆንልናል። የ2007 ሪል ጂዲፒ ደግሞ ፕራይሱን 30 ነው የሚወስደው ለጉድ ኤ ፕራይስ 30 ሲባዛ 1000 ኳንቲቲ ሲደመር 100 ሲባዛ 200 ኳንቲቲ ማለት ነው። ምክንያቱም ቤዚር ፕራይስ ምንድነው ማለት ነው 30 ነው። ሶ 50 ሺህ ይሆንልናል። የ2008 ስንሰራም በተመሳሳይ ፕራይስ ኦፍ ጉድ ኤ 30 ሲባዛ 1050 ሲደመር ፕራይስ ኦፍ ጉድ ቢ 100 ሲባዛ 205 ይሆናል ማለት ነው። 52 ሺህ ይሆናል። ብዙ ጊዜ ሪል ጂዲፒ ከኖሚናል ጂዲፒ ያንሳል። ምክንያቱም ፕራይስ ሌብል እየጨመረ ነው በብዛት የሚሄደው። ለዛ ነው ለኢንፍሌሽን አድጀስትድ የተደረገ ጂዲፒ ሜጀርመንት ነው የሚባለው ማለት ነው። አስዩሲ 50 ሺህ ከ51 ሺህ ያንሳል። 52 ሺህ ከ58300 ያንሳል ማለት ነው። ኮምፔር ስናደርገው ቼን ዌይትድ ሜጀርመንት ኦፍ ጂዲፒ እና ትራዲሽናል ሪል ሜጀርመንትን እናያለን። አሁን ትራዲሽናል ሪል ሜጀርመንት ኢት ሉክስ ላይክ ፕራይስ ኔቨር ቼንጅ ፕራይስ ቼንጅ አያደርግም ብሎ ነው ሜጀር የሚያደርጉት ትራዲሽናል ሪል ጂዲፒ አሁን ካልኩሌት ያደረግንበት ወይ ማለት ነው። አስ ታይም ጎስ ኦን ጉድ ሁዝ ፕራይስ ጎ ዳውን ዘ ኳንቲቲ ዩዥዋሊ ጎ አፕ አር ስቲል ዌይትድ ባይ ዘ ኦልድ ፕራይስ ኤንድ ኮንሲኩዌንትሊ ጎ ቱ ማች ዌይት ኢን ዘ ላተር ይርስ። ነገር ግን ቼን ዌይትድ ሜጀርመንት ምን ያደርጋል? ሪላቲቭ ፕራይስ ቼንጅ ኦቨር ታይም ኮንሲደር ያደርግልናል። ሶ ቤዚርን አፕዴት ያደርጋል ማለት ነው ፔሪዮዲካሊ። ቼን ዌይትድ ሪል ጂዲፒ እና ትራዲሽናል ሪል ጂዲፒ የሚለያዩት በዚህ ነው። እንዴት እንደምሰራ እናያለን። ይሄን የሰራንበት ሜተድ ትራዲሽናል ወይ ሪል ጂዲፒ ካልኩሌሽን ሜተድ ነው። ቼን ዌይትድ ሪል ጂዲፒ ካልኩሌሽን ሜተድ አፕዴትስ ፔዝ ይር ኤቭሪ ይር ኤንድ ሄንስ ኢት ኢዝ ሞር አኩሬት ዳን ኮንስታንት ፕራይስ ሪል ጂዲፒ ማለት ነው። ከኮንስታንት ፕራይስ ሪል ጂዲፒ ይልቅ የተሻለ ነው ማለት ነው። ቼን ዌይትድ ሪል ጂዲፒ ቤዝ ይር ፕራይሱን አፕዴት ያደርግልናል። ትራዲሽናል ሪል ጂዲፒ ካልኩሌሽን ሜተድ ግን ቤዝር አንዴ ፊክስድ ከወሰድን አሲቲዝ እየወሰድን ነው ካልኩሌት የምናደርገው። ለምሳሌ 2008 ስንሰራ የ2006ን ቀጥታ ነው የወሰድነው። የ2020 የምንሰራም ከሆነ የ2006 ነው ማለት ነው። ዛት ኢዝ ትራዲሽናል ሪል ጂዲፒ ካልኩሌሽን ሜተድ። ዌይትድ ቼን ግን ቤዚር ፕራይስን አፕዴት ያደርጋል ማለት ነው። ቱ ሜጀር ኖሚናል ኤንድ ሪል ጂዲፒ አር ኮሪሌትድ። አሁን በትራዲሽናል ሜተድ ኮንስታንት ፕራይስ ሪል ጂዲፒ ነው ምክንያቱም ኢዚየር ቱ ኮምፒውት። ብዙ ጊዜ እሱን ይጠቀሙታል ትራዲሽናል ሜተድ ማለት ነው። እስካሁን ድረስ ይጠቀሙታል ምክንያቱም ኮምፒውት ለማድረግ ቀላል ነው። ትራዲሽናል ዌይ ኦፍ ኮምፒውቲንግ ጂዲፒ ማለት ነው ሪል ጂዲፒ። ምክንያቱም ቤዚር ጀስት ቴክ ያደርጋሉ። ቤዚር ከወሰዱ በኋላ የቤዚሩን ፕራይስ ከሚፈልጉት ዓመት ኳንቲቲ ጋር እያባዙ ነው ማለት ነው ካልኩሌት የሚያደርጉት። ፎር ኤግዛምፕል እዚህ ጋር ጊቭን አለን። ፕራይስ ኦፍ ፊሽ አለ፣ ኳንቲቲ ኦፍ ፊሽ አለ፣ ፕራይስ ኦፍ ፖርክ፣ ኳንቲቲ ኦፍ ፖርክ፣ ፕራይስ ኦፍ ቢፍ፣ ኳንቲቲ ኦፍ ቢፍ አለን። አሁን እዚህ ጋር ኖሚናል ጂዲፒን ካልኩሌት ማድረግ እንችላለን። ፕራይስ ኦፍ ፊሽ ታይምስ ኳንቲቲ ኦፍ ፊሽ ፎር 2006 ሲደመር ፕራይስ ኦፍ ፖርክ ፕላስ ታይምስ ኳንቲቲ ኦፍ ፖርክ ፎር 2006 ሲደመር ፕራይስ ኦፍ ቢፍ ታይምስ ኳንቲቲ ኦፍ ቢፍ ፎር 2006 አድርገን ማግኘት ይችላል። 7 ሲባዛ 400 ሲደመር 8 ሲባዛ 225 ሲደመር 10 ሲባዛ 175 6350 ማለት ነው። በ2007 ደግሞ ኖሚናል ዌጅ ነው ኖሚናል ጂዲፒ ነው ካልኩሌት እያደረግን ያለ ነው። የ2007 ዓመተ ምህረት ኖሚናል ጂዲፒ 8 ሲባዛ 550 ሲደመር 7 ሲባዛ 250 ሲደመር 12 ሲባዛ 275 ስንት ይሆናል? 9450 ይሆናል። የ2008 ኖሚናል ጂዲፒ 9 ሲባዛ በ900 ሲደመር 6 ሲባዛ በ275 ሲደመር 15 ሲባዛ 275 እኩል ይሆናል 13875 ይሆናል ማለት ነው። ሶ አሁን ቼን ዌይትድ ሜዠርመንት ኦፍ ሪል ጂዲፒን እንጠቀማለን።
ፈርስት ሪል ጂዲፒ ኦፍ 3 years በትራዲሽናል ሜተድ እንሰራለን። ቤዚር 2006ን ብንወስድ የቤዚር 2006 ፕራይስ ኦፍ ፊሽ 7 ነው። 7 ሲባዛ 400 ተመሳሳይ ነው። የመጀመሪያው ኖሚናል ጂዲፒ ጋር 6350ን ጀስት ቴክ ማድረግ እንችላለን። 2007ን ስንሰራ ግን ፕራይስ ኦፍ ፊሽ 7 ነው የምንወስደው ከ8 ይልቅ ማለት ነው። ምክንያቱም ቤዚር 2006 ስለሆነ። ፕራይስ ኦፍ ፖርክንም 7 ነው የምንወስደው። ፕራይስ ኦፍ ቢፍን 12 ነው የምንወስደው ማለት ነው። ለ2008 ደግሞ ፕራይስ ኦፍ ቢፍ 10፣ ፕራይስ ኦፍ ፖርክ 8፣ ፕራይስ ኦፍ ፊሽ 7 እንወስዳለን ምክንያቱም ቤዜሩ 2006 ስለሆነ። ኦኬ ሶ 7 ሲባዛ በ900 7 ሲባዛ በ550 ሲደመር 8 ሲባዛ በ250 ሲደመር 10 ሲባዛ 275 8600 ይሆናል ሪል ጂዲፒያችን አኮርዲንግ ቱ ትራዲሽናል ሜተድ ማለት ነው። በ2008 ደግሞ 7 ሲባዛ 900 ሲደመር 8 ሲባዛ 275 ሲደመር 10 ሲባዛ 275 11250 ይሆናል ማለት ነው ሪል ጂዲፒያችን። ሶ አሁን በቼን ዌይትድ ሜተድ ተጠቅመን የ2007 እና የ2008ን ካልኩሌት ማድረግ እንችላለን ሪል ጂዲፒ ማለት ነው by using chain weighted method. First የ2006 ኳንቲቲ ታይምስ 2006 ፕራይስ አድርገን ኖሚናል ጂዲፒውን ማግኘት ይቻላል። የ2006ን የ2007 አስቤዚር 2006ን ተጠቅመን የ2006 እና የ2007ን ሪል ጂዲፒ እናገኛለን። የ2006 ሪል ጂዲፒ ስንት ነው? 6350 ነው። ቤዚር 2006ን ተጠቅመን ማለት ነው። የ2007 ሪል ጂዲፒ ደግሞ 8600 ነው። ሁለተኛ ደግሞ ምን እንሰራለን? የ2007ን አሴ ቤዚር ተጠቅመን ደግሞ ሪል ጂዲፒ የ2006 እና የ2007 እናገኛለን ማለት ነው። የ2006 ዓመተ ምህረት ኳንቲቲ ሲባዛ የ2007 ፕራይስ ስንት ይሆናል? 6875 ይሆናል። የ2007 ኳንቲቲ ሲባዛ የ2007 ፕራይስ 9450። እዚህ ጋር ምንድነው የሰራነው? ዌይትድን ለመስራት መጀመሪያ የማግኘት የፈለግነውን ሪል ጂዲፒ የ2007 ነው አይደል የምንፈልገው? የ2007ን ሪል ጂዲፒ እናገኛለን። ምንን በመውሰድ 2006ን ቤዝ በማድረግ 2007 ያለውን አመት ማለት ነው። ከዛ ደግሞ የራሱን የ2007ን ፕራይስ ቤዝ በማድረግ ደግሞ ሪል ጂዲፒ እናገኛለን ማለት ነው። እዚህ ጋር ስንት ቤዚር ነው ማለት ነው ያለን? 2 ነው። 2006ን መጀመሪያ ቤዚር ወሰድን፣ 2007ን ደግሞ ሰከንድ ቤዚር ወሰድን ማለት ነው። አሁን ምን ካልኩሌት እናደርጋለን? ግሮዝ ሬት ኦፍ ጂዲፒ ዩዚንግ 2006 ፕራይስስ። የ2006 ፕራይስን ተጠቅመን ግሮዝ ሬት እንሰራለን። ዩሲ የ2006 ፕራይስ አሴ ቤዚር ወስደን ስንሰራ 8600 ሲቀነስ 6350 ሲካፈል 6350 ሲባዛ በመቶ ግሮዝ ሬት ማለት የአሁኑ አመት ሲቀነስ ከአሁኑ አመት በፊት ያለው ሲካፈል ከአሁኑ በፊት አመት የነበረው ማለት ነው። ሶ 35.4% ይሆናል ማለት ነው። አሁን ደግሞ 2007ን ቤዚር ፕራይስ ተጠቅመን ደግሞ ግሮዝ ሬት እንሰራለን። በምን ያክል ግሮ አድርጓል የሚለውን ማለት ነው። ጂዲፒውን 9450 ሲቀነስ 6875 ሲካፈል 6875 ታይምስ 100 37.5% ይሆናል ማለት ነው። ዲስ ግሮዝ ሬት ኦፍ ጂዲፒ ማለት ነው። ግሮዝ ሬት ኦፍ ሪል ጂዲፒ ቤዚር 2006ን ወስደን እና ቤዚር 2007ን ወስደን ማለት ነው። አሁን ምን እናደርጋለን? አቬሬጁን እንሰራለን። ኔክስት ስቴፕ ምንድነው? አቬሬጅ ሲካፈል ለሁለት ማድረግ ማለት ነው። ግሮዝ ሬቱን 35.4 ሲደመር 37.5 ሲካፈል ለሁለት ይሆናል። ስንት ይሆናል? አቬሬጁ 36.45% ይሆናል ማለት ነው። ይሄ ምን ይሰጠናል? ቼን ዌይትድ ግሮዝ ሬትን ይሰጠናል ማለት ነው ፎር 2007። ሶ አሁን ምን እናደርጋለን?
to calculate 2007 real GDP we multiply 2006 real GDP by the growth rate እናደርገዋለን ማለት ነው። የ2006 real GDP ስንት ነው? 6350 ማለት ነው። 6350 ሲደመር 6350 ሲባዛ 36.45 እናደርገዋለን። ይሄ ማለት ምን መሰላችሁ? ግሮዝ ሬቱ 36.45 ሆነ ማለት ከቤዚሩ ከ6350 36.45% አድጓል ማለት ነው። ይሄ ማለት የቤዚሩን 6350 ሪል ጂዲፒ ሲባዛ 36.45% ሲደመር 6350 ብለን እንሰራለን ማለት ነው። ለምሳሌ 100 ብር ነበረን 150 ብር ቢሆን ከ100 ብር ወደ 150 ብር እንትን ብንል 50 ብር ነው አይደል የጨመረው። ስለዚህ ግሮዝ ሬቱ ስንት ነው ማለት ነው? በግማሽ ነው የጨመረው በ50% ማለት ነው። ከ100 ብር በ50% ጨምሯል ማለት 100 ብር ሲደመር 100 ብር ሲባዛ በ50% ማለት ነው። ላይክ ዲስ ግሮዝ ሬቱ 36.45 ከሆነ የ2006 ሪል ጂዲፒ 6350 ሲደመር 6350 ሲባዛ 36.45% ነው ማለት ነው። ሪዛልቱ 8664.6 ይሆናል። ሶ የ2008ን ስንሰራ ደግሞ ምንድነው የምንጠቀመው ማለት ነው? ተመሳሳይ ነው አሰራሩ። የ2007ን ነው የምንወስደው ፕሪቪየስ ይር ማለት ነው። 2007 ኳንቲቲ መጀመሪያ የ2007 ፕራይስን አሴ ቤዝ ወስደን የ2007ን እናገኛለን። ቤዝ ይር ፕራይስ ማለት ነው 9450 ይሆንልናል። የ2008 ኳንቲቲ 8 ሲባዛ 900 ሲደመር 7 ሲባዛ 275 12425 ይሆናል። የ2008 ሪል ጂዲፒ ባይ ዩዚንግ 2007 አሴ ቤዝ ይር። የ2008 ፕራይስ ቤዝ ይር ተጠቅመን ደግሞ አሁንም ካልኩሌት እናደርጋለን ፕሪቪየስ ይሩን ማለት ነው። ስንት ይሆንልናል? 13875። ሶ ግሮዝ ሬቱን ካልኩሌት ማድረግ ትችላላችሁ። በተመሳሳይ መልኩ የ2007ን በሰራነው መልኩ መስራት ትችላላችሁ ማለት ነው። አሁን ስለ ጂዲፒ ዲፍሌተር እና ኮንሱመር ፕራይስ ኢንዴክስ እናያለን። ቼንጅ ኢን ኖሚናል ጂዲፒ ካን ቢ ዲው ቱ ቼንጅ ኢን ፕራይስ፣ ቼንጅ ኢን ኳንቲቲ ኦፍ አውትፑት ፕሮዲውስድ። ኖሚናል ጂዲፒ በሁለት መልኩ ቼንጅ ሊያደርግ ይችላል። አንደኛ አውትፑቱ ወይም ደግሞ ኳንቲቲው ሲቀየር፣ ሁለተኛ ደግሞ ፕራይሱ ሲቀየር ነው። ሪል ጂዲፒ ግን ኦንሊ አውትፑቱ ብቻ ቼንጅ ሲያደርግ ነው። ምክንያቱም በሪል ጂዲፒ ፕራይስ ፊክስድ ነው፣ አውትፑት ነው ቼንጅ የሚያደርገው። ሶ ኢን ሪል ጂዲፒ ካን ኦንሊ ቢ ዲው ቱ ቼንጅ ኢን ኳንቲቲ ቢኮዝ ሪል ጂዲፒ ኢዝ ኮንስትራክትድ ዩዚንግ ኮንስታንት ቤዝ ይርስ። ዘ ኢንፍሌሽን ሬት ኢዝ ዘ ፐርሰንት ቼንጅ ኢን ኦቨርኦል ሌቭል ኦፍ ፕራይስ። ኢንፍሌሽን ሬት ማለት አጠቃላይ ፐርሰንት ቼንጅ ኢን ኦቨርኦል አጠቃላይ የዋጋ መናር ነው። ኢንፍሌሽን ሬት ማለት በምን ያክል መጠን ዋጋው ጨምሯል ከባለፈው ዓመት። ለምሳሌ ስፔሲፊካሊ እኔ ልውሰደው ለማስረዳት ያክል እንጂ ጀነራል ኢንፍሌሽን ሬት ይገልጻል ማለት አይደለም። የጤፍ ዋጋ ለምሳሌ የዛሬ ዓመት 5000 ከነበረ እና አሁን 10000 ከሆነ ኢንፍሌሽን ሬቱ ስንት ነው ማለት ነው? 100% ነው። በእጥፍ አድጓል ማለት ነው። ኢንፍሌሽን ሬት ይሄን ነው የሚገልጽልን። ሶ ጂዲፒ ዲፍሌተር ማለት ኖሚናል ጂዲፒ ሲካፈል ለሪል ጂዲፒ ታይምስ 100 ነው። ኖሚናል ጂዲፒያችንን ለሪል ጂዲፒያችን አካፍለን በመቶ ስናባዛ ጂዲፒ ዲፍሌተር ማግኘት እንችላለን። ጂዲፒ ዲፍሌተር sometimes called implicit price deflator for GDP. implicit የፕራይስ ዲፍሌተር for GDP ነው እየተባለ ይጠራል። ሶ GDP deflator reflects what happening to the overall level of price in the economy. አጠቃላይ overall level of price in the economy ምን ይመስላል የሚለውን ጂዲፒ ዲፍሌተር ይገልጽልናል ማለት ነው። ሶ ጂዲፒ ዲፍሌተርን በመጠቀም ኢንፍሌሽን ሬትን ፋይንድ ማድረግ እንችላለን ማለት ነው። ፎር ኤግዛምፕል ፍሮም ሂር የቅድሙን ቴብል ተጠቅመን ጂዲፒ ዲፍሌተር ማግኘት እንችላለን። ጂዲፒ ዲፍሌተር ማለት ኖሚናል ጂዲፒ ሲካፈል ሪል ጂዲፒ ነው ብለናል። የ2006 ዓመተ ምህረት ሪል ጂዲፒ
100 ነው። ኤክስኪውዝ የ2006 ዓመተ ምህረት ጂዲፒ ዲፍሌተር ኖሚናል ጂዲፒ ሲካፈል ሪል ጂዲፒ ሲባዛ በ100% ስለሆነ ነገር ግን 2006 ቤዝ ይር ስለሆነች ኖሚናል ጂዲፒ ኢኳልስ ዊዝ ሪል ጂዲፒ ነው። ሶ 1 ይሆናል ማለት ነው። ኖሚናል ጂዲፒ ሲካፈል ሪል ጂዲፒ 1 ስለሚሆን 1 ሲባዛ በ100% ነው 2006 ጂዲፒ ዲፍሌተር። በ2007 ግን ኖሚናል ጂዲፒ ኦፍ 2007 ሲካፈል ሪል ጂዲፒ ኦፍ 2007 ሲባዛ በ100 እናደርጋለን 109.9 ይሆናል ማለት ነው። በ2008ም በተመሳሳይ ኖሚናል ጂዲፒ ኦፍ 2008 ሲካፈል ሪል ጂዲፒ ኦፍ 2008 ሲባዛ በ100 ጂዲፒ ዲፍሌተር ይሰጠናል። እንዴት ነው ኢንፍሌሽን ካልኩሌት የምናደርገው? ኢንፍሌሽን ማለት ጂዲፒ ዲፍሌተር ኦፍ ከረንት ይር ማይነስ ፕሪቪየስ ይር ሲካፈል ፕሪቪየስ ይር ጂዲፒ ዲፍሌተር ታይምስ 100 ነው። ለምሳሌ የ2007ን ኢንፍሌሽን ሬት ማግኘት ከፈለግ የ2007 ጂዲፒ ዲፍሌተር 109 ነው። 109.9 ሲቀነስ የ2006 ጂዲፒ ዲፍሌተር 100% ነው። 109.9 ሲቀነስ 100% ኦቨር 100 ሲባዛ በ100 ምን ይሰጠናል ማለት ነው? ኢንፍሌሽን ሬት ወይም ደግሞ ኢንክሪዝ ኢን ጀነራል ፕራይስ ሌብል ቢትዊን 2006 and 2007 ከ2006 በ2007 በምን ያክል መጠን ዋጋው ጨምሯል ጀነራል ፕራይስ ሌብሉ የሚለውን ይገልጽልናል ማለት ነው። በ2008 ያለውን ኢንፍሌሽን ሬት ለማግኘት የ2008 ጂዲፒ ዲፍሌተር 123.3 ሲቀነስ የ2007 ጂዲፒ ዲፍሌተር 109.9 ሲካፈል የ2007 ጂዲፒ ዲፍሌተር 109.9 ሲባዛ በ100 ኢንክሪዝ ኢን ጀነራል ፕራይስ ሌብልን ወይም ደግሞ ኢንፍሌሽን ሬትን ይሰጠናል ማለት ነው። ለምሳሌ ይህንም ኮምፒውት ማድረግ እንችላለን። ጂዲፒ ዲፍሌተራችን 100 ነው። በ2006 በ2007 102.8 102.8 ሲቀነስ 100 2.8 ሲካፈል ለ100 ሲባዛ በ100 2.8% ይሆናል ማለት ነው ኢንፍሌሽን ሬቱ። የ2008 ደግሞ 112.1 ሲቀነስ 102.8 ሲካፈል 102.8 ሲባዛ በ100 9.1% ይሰጠናል ማለት ነው ኢንፍሌሽን ሬቱ። ሶ percent change in x times y approximately percent change in x plus percent change in y ማለት ነው። ሶ ጂዲፒ ዲፍሌተር ካልኩሌት ስናደርግ 100 ታይምስ ኖሚናል ጂዲፒ ኦቨር ሪል ጂዲፒ ነው። ለምሳሌ የኖሚናል ጂዲፒ ግሮዝ ሬት 9% ቢሆን እና የሪል ጂዲፒ ግሮዝ ሬት ደግሞ 4% ቢሆን ኢንፍሌሽን ሬታችን 9% ሲቀነስ 4% አድርገን ማግኘት እንችላለን ማለት ነው። ለምሳሌ በ2006 ዓመተ ምህረት የነበረው የኖሚናል ጂዲፒ ግሮዝ ሬት ስለ ግሮዝ ሬት ነው እያወራሁ ያለሁት። ግሮዝ ሬት ኦፍ ኖሚናል ጂዲፒ 9 ከነበረ እና ግሮዝ ሬት ኦፍ ሪል ጂዲፒ ግን 4% ከሆነ ኢንፍሌሽን ሬታችንን ባይ ሰብስትራክት ሲምፕሊ ዘ ግሮዝ ሬት ኦፍ ኖሚናል ጂዲፒ ኤንድ ዘ ግሮዝ ሬት ኦፍ ሪል ጂዲፒ ዊ ካን ጌት ኢንፍሌሽን ሬት ማለት ነው። ሶ ኢንፍሌሽን ሬታችን ስንት ይሆናል ማለት ነው? 5% መሆን ይችላል። ኮንሱመር ፕራይስ ኢንዴክስ ሜጀርስ ዘ ከረንት ኮስት ፕራይስ ኦፍ ፊክስድ ባስኬት ኦፍ ጉድስ ኤንድ ሰርቪስስ ፐርቼዝድ ባይ ዘ ታይፒካል ኮንሱመር ሪላቲቭ ቱ ዘ ሴም ባስኬት ኦፍ ጉድስ ኤንድ ሰርቪስ ኢን ሰም ቤዝ ይርስ። ኮንሱመር ፕራይስ ኢንዴክስ ሜጀር የሚያደርግልን ሰዎች ወይም ኮንሱመሮች ለኮንሳምፕሽን ያወጡትን ወጪ ከረንት ይር ፕራይስ ታይምስ ከረንት ይር ፕሮዳክት ሲካፈል ከረንት ይር ፕሮዳክት ወይም ደግሞ ኳንቲቲ ሲባዛ ቤዝ ይር ፕራይስ ማለት ነው። አሁን ኮንሱመር ፕራይስ ኢንዴክስ እና ጂዲፒ ዲፍሌተር የሚለያዩት ጂዲፒ ዲፍሌተር አጠቃላይ የገቨርንመንትንም የፕሮዲውሰርንም የኮንሱመርንም ያጠቃላል። ኮንሱመር ፕራይስ ኢንዴክስ ግን ኮንሱመሮች የገዙትን ማቴሪያል ሪላቲቭ ቱ ቤዝ ይር ነው ካልኩሌት የምናደርገው። ካልኩሌሽን ሜተዱ ተመሳሳይ ነው።
It is the most commonly used price index to measure the general price level of an economy. So consumer price index equals with cost of basket in current year ሲካፈል cost of basket in base year ማለት ነው። So by using consumer price index we can calculate inflation rate. Inflation rate is equals to consumer price index of current year minus consumer price index of previous year ሲካፈል consumer price index of previous year times 100% ነው ማለት ነው። So እዚህ ጋር ኑሜሪካል ኤግዛምፕል ማየት እንችላለን። ፎር ኤግዛምፕል የ2002 ፕራይስ ኦፍ ፒዛ እና ኳንቲቲ ኦፍ ፒዛ አለን። የ2003 የ2004 የ2005 አለን። አሁን ኮስት ኦፍ ባስኬት 2002 ካልኩሌት ማድረግ እንችላለን። 2002 ዓመተ ምህረት 20 times 10 plus 50 times 10 equals to 350 እዚህ ጋር ፕራይስ አልተሰጠንም። ሶ የፒዛ እና ሲዲ አለን። ፕራይስ 20 ፒዛ ነው። ኦኬ ኳንቲቲያችን 20 ፒዛ እና 10 ኮምፓክት ዲስክ ነው። ሶ ፕራይሳችን ፒዛ $10 ነበር 2002፣ የሲዲ ደግሞ 15 ነበር። So by using this we can calculate consumer price index. First, cost of basket in 2002 20 times 10 plus 15 times 10 ነው 350 ነው። cost of basket in 2003 11 ሲባዛ በ20 ፒዛ plus 15 ሲባዛ 10 370 ነው። consumer price index in 2002 ካልኩሌት ስናደርግ ቤዚሩ ራሱ 2002 ስለሆነ 100% ይሆናል ማለት ነው። ኮንሱመር ፕራይስ ኢንዴክስ ኢን 2003 ካልኩሌት ስናደርግ ግን የ2003 370 ነው ኖሚናሉ፣ ሪሉ ደግሞ 350 ነው። ሶ ሪሉ 350 ስለሆነ 370 ሲካፈል 350 ሲባዛ በ100 105.37 ይሆንልናል ማለት ነው። ካልኩሌሽን ሜተዱ ላይክ ጂዲፒ ዲፍሌተር ነው፣ ተመሳሳይ ነው። ኢንፍሌሽኑን ካልኩሌት ለማድረግ ደግሞ የ2003ን ስለሆነ ካልኩሌት የምናደርገው ኮንሱመር ፕራይስ ኢንዴክስ ኦፍ 2003 ሲቀነስ ኮንሱመር ፕራይስ ኢንዴክስ ኦፍ 2002 ይሆናል ማለት ነው። እዚህ ጋር ኮንሱመር ፕራይስ አቀይሮታል፣ ሶሪ ኮንሱመር ፕራይስ ኢንዴክስ ኦፍ 2003 ሲቀነስ ኮንሱመር ፕራይስ ኢንዴክስ ኦፍ 2002 ይሆናል። ስለዚህ 5.7% ይሆናል ማለት ነው። ፕሮብሌምስ ኦፍ ሜዠሪንግ ኮንሱመር ፕራይስ ኢንዴክስ። ኮንሱመር ፕራይስ ኢንዴክስ ተጠቅመን ሜዠር ስናደርግ ምንድን ናቸው ፕሮብሌሞቹ? አንደኛው እና ዋነኛው ኦቨርስቲሜሽን ኦፍ ኢንፍሌሽን ነው። ኮንሱመር ፕራይስ ኢንዴክስ ኦቨር ኤስቲሜት ያደርጋል ወይም ደግሞ ኢንፍሌሽንን የኑሮ ውድነትን ያጋንንብናል። ምክንያቱም ምንድነው? አንደኛው ሰብስቲቱሽን ቤዝ ኮንሱመር ፕራይስ ኢንዴክስ ዩዝስ ፊክስድ ዌይት ሶ ኢት ካን ኖት ኢንፍሌት ኮንሱመራብል ሰብስቲቱት ቱዋርድስ ጉድስ ሁዝ ሪላቲቭ ፕራይስ ሃቭ ፎል። ለምሳሌ በኮንሱመር ፕራይስ ኢንዴክስ ሜዠር ስናደርግ ፊክስድ ባስኬት ኦፍ ጉድስ ብለን ነው የምንወስደው። አንድ ሰው ለትራንስፖርቴሽን ይህን ያክል ገንዘብ አወጣለሁ፣ ለሃውሲንግ ይህን ያክል ወጪ አወጣለሁ ምናምን ብሎ ቢያስብ ፊክስድ ባስኬት ነው፣ ቼንጅ አያደርግም። ለምሳሌ የተሻለ ነገር ቢመጣ ሰብስቲቱሽን የለም። ኮፊ 10 ብር ነው ብሎ ካሰበ የኮፊ ዋጋ 20 ከሆነ ዋጋ ንሯል ብሎ
ዋጋው ይኖራል በኮንሱመር ፕራይስ ኢንዴክስ ካልኩሌሽን ማለት ነው። ምክንያቱም ሰብስቲቱሽን ቴክ አያደርግም። ለምሳሌ የሻይ ዋጋ 5 ብር ቢሆን ሻይ መጠጣት ይችላል ያ ሰውዬ። ነገር ግን የኮፊን ዋጋ መናር ብቻ ነው ኮንሲደር የሚያደርገው። ቢኮዝ ኦፍ ዳት ኢንፍሌሽኑን ኦቨር ስቲሜት ያደርገዋል ማለት ነው፣ ያጋንነዋል። ኢንትሮዳክሽን ኦፍ ኒው ጉድስ The introduction of new goods makes consumers better off and, in effect, increase the real value of dollars, but it does not reduce consumer price index because the consumer price index uses fixed weights. Consumer price index fixed weight ነው ዩዝ የሚያደርገው። because of that አዲስ ጉዶች ኢንትሮዲዩስ ሲሆኑ እነዛን ዩዝ የማድረግ ወይም ደግሞ ኮንሲደር የማድረግ ባህሪ የለውም። ጀስት ፊክስድ ባስኬት ኦፍ ጉድስ ይሄን እጠቀማለሁ ካለ የዛ ዋጋ ከናረ የዛን ዋጋ መናር ብቻ ነው ኮንሲደር የሚያደርገው። በሱ ቦታ የተሻለ ነገር አለ አዲስ ፕሮዳክት ኢንትሮዲዩስ ተደርጓል የሚለውን አያይም ማለት ነው። ቢኮዝ ኦፍ ዳት ኢንፍሌሽኑን ያጋንነዋል፣ የኑሮ ውድነቱን። ኮንሱመር ፕራይስ ኢንዴክስ ኤንድ አንሜዠርድ ቼንጅ ኢን ኳሊቲን ሜዠር አያደርግም፣ ወይም ደግሞ በአጭሩ ኢንፍሌሽን ያጋንናል ብለን መውሰድ እንችላለን ማለት ነው። ፕሮዲውሰር ፕራይስ ኢንዴክስ ማለት ኢት ሜዠርስ ዘ ፕራይስ ኦፍ ታይፒካል ባስኬት ኦፍ ጉድስ ባውት ባይ ፊርምስ። አሁን ፕሮዲውሰር ፕራይስ ኢንዴክስ በፊርሞች የሚገዙትን ባስኬት ኦፍ ጉዶችን ካልኩሌት የምናደርግበት ወይ ነው ማለት ነው። ላይክ ጂዲፒ ዲፍሌተር ኤንድ ኮንሱመር ፕራይስ ኢንዴክስ ነው ካልኩሌሽን የምናደርገው ማለት ነው። ሶ ፕሮዲውሰር ፕራይስ ኢንዴክስ አንዳንዴ የኮንሱመር ፕራይስ ኢንዴክስ ቼንጅ ፕሪዲክት ለማድረግ እንጠቀምበታለን ማለት ነው። አሁን የጂዲፒ ዲፍሌተር እና የኮንሱመር ፕራይስ ኢንዴክስ ልዩነት በቴብል ለማየት እንሞክራለን። GDP deflator measures the price of all goods produced, hence include price of goods, services bought by consumer, firm and government. But consumer price index does not include price of goods and services bought by firms and government. GDP deflator በኮንሱመሮችም በፊርሞችም በገቨርንመንት በመንግስትም የሚገዙ ጉድስ ኤንድ ሰርቪሶችን ኮንሲደር ያደርጋል። ኮንሱመር ፕራይስ ኢንዴክስ ግን በኮንሱመሮች የተገዙትን ብቻ ነው የሚያየው። የመጀመሪያው ልዩነታቸው ይሄ ነው። ሁለተኛው ኢምፖርት የሚደረጉ ጉዶች በጂዲፒ ኤክስክሉድ ይደረጋሉ፣ አይካተቱም። ነገር ግን በኮንሱመር ፕራይስ ኢንዴክስ ግን ኮንሳምፕሽን የፐርሰኑ ኮንሳምፕሽን ብቻ ስለሆነ የሚታየው ኢምፖርት የተደረጉ ማቴሪያሎች ይቆጠራሉ ማለት ነው። ሶስተኛው assign changing weights to the price of different goods and services. The baskets of goods are changing over time. የኮንሱመር ፕራይስ ኢንዴክስ ግን fixed weight to the price of different goods and services. The basket of goods are fixed over time. basket of goods ቀደም እንደተናገርኩት በኮንሱመር ፕራይስ ኢንዴክስ ፊክስድ ነው። እንዳልኳችሁ አንዴ ለሆነ ፕሮዳክት አሳይን ከተደረገ ፍሌክሲብል አይደለም፣ ፊክስድ ባስኬት ኦፍ ጉድስ ነው በኮንሱመር ፕራይስ ኢንዴክስ። በጂዲፒ ዲፍሌተር ግን it is changing basket of goods ነው ማለት ነው። The price of capital goods are included in GDP deflator. It produced domestically. ካፒታል ጉዶች ኢንክሉድ ይደረጋሉ በጂዲፒ ዲፍሌተር። በኮንሱመር ፕራይስ ኢንዴክስ ግን ካፒታል ጉዶች ኢንክሉድ አይደረጉም ማለት ነው። አሁን ኢንፍሌሽን ኤንድ አንኤምፕሎይመንትን እናያለን። መጀመሪያ ስለ ኢንፍሌሽን በደንብ ለማየት እንሞክራለን። what are the cause of inflation? ዲማንድ ፑል ኢንፍሌሽን ኤንድ ኮስት ፑሽ ኢንፍሌሽን የሚለውን እናያለን። መጀመሪያ ኢንፍሌሽን ማለት ምን ማለት ነው? ኢንፍሌሽን is defined as a sustained rise in general level of prices. ኢንፍሌሽን የምንለው የጀነራል ፕራይስ ሌቭል ኦፍ ወይም ደግሞ የዋጋ መጨመር ነው። ቀጣይነት ያለው የዋጋ መጨመር ኢንፍሌሽን ይባላል። ፈርስት ኢንፍሌሽን ለማለት መጀመሪያ መሟላት ያለባቸው ክራይቴሪያዎች አሉ። አንደኛው the increase in price must be sustained one and it's not simply a once of all increase in price. አንዴ ኢንክሪዝ አድርጎ የሚወርድ ከሆነ ኢንፍሌሽን አንለውም። ሰስቴይንድ ወይም ቀጣይነት ያለው ኢንክሪዝ መሆን አለበት ማለት ነው ኢንፍሌሽን ለማለት። ሁለተኛው it must be general level price which is rising. ሁለተኛው ደግሞ ፕራይሱ የሁሉም ጀነራሊ ነው ራይዝ ማድረግ ያለበት። የስፔሲፊክ ፕሮዳክት ጀነራል ፕራይስ ራይዝ ቢሆን ኢንፍሌሽን ማለት አንችልም። ለምሳሌ የዳቦ ዋጋ ጨምሮ የእንጀራ ዋጋ ቢቀንስ የእንጀራ ዋጋ መቀነስ በዳቦ ዋጋ መጨመር ኦፍሴት ስለሚደረግ ጀነራል ፕራይስ ሌቭል ራይዝ
ማለት አንችልም ማለት ነው ወይም ደግሞ ኢንፍሌሽን ማለት አንችልም ሶ it must be a general price ራይዝ መሆን አለበት ማለት ነው ካልኩሌት ለማድረግ ኢንፍሌሽን ሬትን ፒቲ ኦቨርኦል ፕራይስ ኢንዴክስ ነው የምትገልጽልን የኮንሱመር ፕራይስ ኢንዴክስ እና የጂዲፒ ዲፍሌተር ፒቲ -1 previous year index for consumer price index and GDP deflator ነው so inflation ማለት pt minus previous year over previous year times 100 ነው ማለት ነው cause of inflation የመጀመሪያው demand pull inflation ነው ሁለተኛው cost push inflation ነው demand pull inflation የምንለው because of demand pull ወይም ደግሞ demand shift የሚከሰት ኢንፍሌሽን demand pull inflation እንለዋለን ማለት ነው inflation results from a rapid increase in demand for goods and services that supply of goods and service fixed level of goods and service supply አሁን ሰፕላያችን ፊክስድ ሆኖ ዲማንዳችን ራይስ ያደርግ ነው ፍላጎታችን በጣም ሲጨምር የሚከሰት ኢንፍሌሽን ዲማንድ ፑል ኢንፍሌሽን ይባላል ማለት ነው but the supply side or the አቅርቦት is fixed ነው ማለት ነው so there are two different views on this ሁለት ቪዎች አሉ በዲማንድ ፑል ኢንፍሌሽን የመጀመሪያው ክላሲካል ቪው ነው ሁለተኛው ደግሞ የኬኒዝ ቪው ነው ክላሲካል ቪው ዲማንድ ፑል ኢንፍሌሽን is a result of monetary expansion ወይም ደግሞ የገንዘብ አቅርቦት ነው ዲማንድ ፑል ኢንፍሌሽን የሚያመጣው ብለው ያምናሉ an increase in money supply የገንዘብ አቅርቦት ሲጨምር ኢንቨስትመንቱ ይነቃቃል እንዲሁም አግሪጌት ዲማንድ ይጨምራል because of this አግሪጌት ዲማንዳችን ወደ ራይት ሳይድ shift ያደርጋል ማለት ነው as you see from this graph ፕራይሳችን አለ በy axis በx axis ደግሞ አውትፑት ወይም ደግሞ ኢንካም አለን y ፊክስድ ሰፕላይ ነች አውትፑት ኢኳልስ ዊዝ አግሪጌት ሰፕላይ ሶ አግሪጌት ዲማንዳችን AD ኖት ነበረች AD 0 ማለት ነው ከAD 0 ወደ AD 1 shift አደረገ shift ሲያደርግ ኢኩሊብሪየም ፕራይሳችን P ኖት ነበረች because of an increase in money supply or monetary expansion by government P ኖት increase to P1 ማለት ነው ወደ P1 increase አደረገ ሶ P ጨመረ ማለት ደግሞ ማለት ነው ጀነራል ፕራይሱ ጨመረ ማለት ነው ሶ ክላሲካሎች የኢንፍሌሽን ምንጩ ሞኔታሪ ኤክስፓንሽን ባይ ገቨርንመንት ነው ብለው ያምናሉ ማለት ነው አግሪጌት ሰፕላያችን ፊክስድ ነው ቼንጅ አያደርግም ፕራይሳችን ግን ይጨምራል አግሪጌት ዲማንድም ይጨምራል ማለት ነው ወይም ፍላጎት ከሰፕላይ ከአቅርቦት ይበልጣል this creates excess demand so price level is rise ማለት ነው ሁለተኛው ቪው የኬኒዝ ቪው ነው ኬኒዝ an increase in aggregate demand which is caused demand pull inflation ብሎ ያምናል aggregate demand increase ሲያደርግ demand pull inflation ይመጣል ብሎ ነው የሚያምነው ይህም ማለት ክላሲካሎች በሞኔታሪ ኤክስፓንሽን ምክንያት ነው ኢንፍሌሽን የሚመጣው ብሎ ነው የሚያምኑት የኑሮ ውድነት ኬኒዝ ግን በአግሪጌት ዲማንድ ኤክስፓንሽን ነው እንጂ በሞኔታሪ ኤክስፓንሽን አይደለም ዲማንድ ፑል ኢንፍሌሽን ይመጣው ብሎ ነው የሚያምነው ሶ an increase in consumer demand ወይም ደግሞ ኮንሰምፕሽን ሲጨምር ኢንቨስትመንት ሲጨምር የገቨርንመንት ኤክስፔንዲቸር ሲጨምር ወይም ደግሞ ኔት ኤክስፖርት ወይም ደግሞ ኤክስፖርት ማይነስ ኢምፖርት ሲጨምር አግሪጌት ዲማንድ ኤክስፓንድ ይሆናል አግሪጌት ዲማንድ ይጨምራል አግሪጌት ዲማንድ ጨመረ ማለት ደግሞ ኢንፍሌሽን ያመጣል ፕራይስ ይጨምራል ብሎ ያምናል ማለት ነው such increase in aggregate demand of goods and service could happen even when supply of money is constant according to Keynes view ማለት ነው an increase in demand for goods and services supply ራሱ አቅርቦቱ ራሱ ፊክስድ ቢሆን ጀነራል ፕራይስ ሌቭልን ወይም ደግሞ an increase in ፕራይስን ያመጣል ማለት ነው as you see from here this graph is Keynes graph the previous graph is the classical graphs of short run aggregate demand and aggregate supply so as you see from this aggregate supply አችን ይሄንን ይመስላል horizontal ነበረ
ብሬክ አፕ አድርጎ አፕዋርድ ወደ ቨርቲካል ላይ ይሄዳል ማለት ነው። አግሪጌት ዲማንድ ዋን እዚህ ጋር ነበረ። አግሪጌት ዲማንዳችን ሺፍት ሲያደርግ ፕራይሳችን ይጨምራል P1 to P2። ከዛ ከአግሪጌት ዲማንድ 2 ወደ አግሪጌት ዲማንድ 3 ሲሄድ ደግሞ ፕራይስ 3 ላይ ይሆናል ማለት ነው ኢኩዊሊብሪየም ፕራይሱ። ሶ አኮርዲንግ ቱ ኬንስ አግሪጌት ዲማንዳችን ሺፍት ሲያደርግ ፕራይሳችን ይጨምራል፣ አውትፑታችንም ይጨምራል። ከሆነ ታይም በኋላ ደግሞ አግሪጌት ሰፕላያችን ፊክስድ ይሆናል ማለት ነው። ከግራፉ እንደምታዩት አሁን ወደ AD4 ቢኖረን አግሪጌት ሰፕላያችን ፊክስድ ነው የሚሆነው አውትፑታችን። መጀመሪያ አግሪጌት ሰፕላያችን ወይም ደግሞ አውትፑታችን ይጨምራል አግሪጌት ዲማንድ ሲጨምር። በክላሲካል ቪው ግን አግሪጌት ዲማንድ ሲጨምር አውትፑት ፊክስድ ነው። በኬኒስ ግን ይጨምራል ከዛ ፊክስድ ይሆናል። ከAD1 ወደ AD2 ስንሄድ ፕራይሱም ይጨምራል አውትፑቱም ይጨምራል። it shifts from Y1 to Y2 ማለት ነው። as you see here አግሪጌት ዲማንዳችን ሲጨምር Y1 ከY1 ወደ Y2 ይጨምራል፣ ከዛ ወደ Y3 ከዛ በኋላ ፊክስድ ይሆናል ማለት ነው፣ ወይም ደግሞ አይቀየርም። according to Keynes inflation comes because of an expansion in aggregate demand ማለት ነው። the large gap between aggregate demand and aggregate supply the more rapid the inflation በአግሪጌት ዲማንድ እና በአግሪጌት ሰፕላይ ከፍተኛ የሆነ ጋፕ ካለ ፈጣን የሆነ የኑሮ ውድነት ሊያጋጥም ይችላል ብሎ ያምናል ማለት ነው። thus Keynes and his followers used the notion of inflationary gap to show inflationary rise in price። ኢንፍሌሽን ራይዙን ሾው ለማድረግ ኬኒዝ እና የሱ ፎሎወሮች ምን ይጠቀማሉ? ኢንፍሌሽነሪ ጋፕ ይጠቀማሉ ማለት ነው። ኢንፍሌሽን ጋፕ ሃይ ከሆነ ራፒድ የሆነ ኢንፍሌሽን ግሮዝ አለ ማለት ነው። So an increase in employment result in increase in aggregate demand። የኢምፕሎይመንት መጠን ሲጨምር አግሪጌት ዲማንድ ይጨምራል። አግሪጌት ዲማንድ ሲጨምር አንኢምፕሎይመንት ይቀንሳል ማለት ነው። ሶ ከአግሪጌት ዲማንድ ቱ as we see from the graph ወደ አግሪጌት ዲማንድ ሽፍት ሲያደርግ ፕራይስ ሌቭላችን ከP2 ወደ P3 ሽፍት አድርጎልናል። ሶ that is an increase in general price level ማለት ነው። ሁለተኛው ኮስት ፑሽ ወይም ሰፕላይ ሳይድ ፋክተር ነው። ከዚህ በፊት ያየነው ዲማንድ ፑል ኢንፍሌሽን ወይም ደግሞ ዲማንድ ሳይድ ኢንፍሌሽን ነው። አሁን ደግሞ ኮስት ፑሽ ወይም ደግሞ ሰፕላይ ሳይድ ፋክተሮችን እናያለን። ፊርሞች አሁን ከዚህ በፊት ያሉትን ኮንሱመሮች ናቸው ፌስ የሚያደርጉት በብዛት፣ አሁን ግን በፕሮዲውሰሮች በኩል ይመጣው እናያለን ማለት ነው። There are many supply side factors which cause sustained rise in the general price level or inflation። የመጀመሪያው ኮስት ኦፍ ፕሮዳክሽን ኢንክሪስ፣ ፊርሞች የሚያመርቱበት ኮስት ሊጨምር ይችላል። ወይም ደግሞ ስትራክቸራል ቦትልኔክስ ኮዝ ፊርምስ ቱ ሰፕላይ ቢሎ ኤግዚስቲንግ ዲማንድ ኦር ሪዲዩስ ዘ ሰፕላይ ኦፍ ጉድስ ኤንድ ሰርቪስስ። ሁለተኛው የሆነ ልክ እንደ ዲሳስተር ነገር ምናምን ነገር መጥፎ ነገር ሲገጥማቸው በሚጠበቀው ልክ አቅርቦት ላይ ያቀርቡ ይችላሉ። because of that አግሪጌት ሰፕላያችን ምን ይሆናል ማለት ነው? ሺፍት ያደርጋል ወደ ሌፍት። ሶ ወደ ሌፍት ሺፍት ሲያደርግ ደግሞ አግሪጌት ሰፕላይ ምን ይሆናል ማለት ነው? ፕራይሳችን ራይዝ ያደርጋል። ኮስት ፑሽ ኢንፍሌሽን በኮስት ኦፍ ፕሮዳክሽን ኢንክሪዝ እና በስትራክቸራል ቦትልኔክ ሊፈጠር ይችላል ማለት ነው። as you see from here አግሪጌት ዲማንድ አለን። አግሪጌት ዲማንዳችን ቼንጅ አያደርግም because ኮስት ኦፍ ፕሮዳክሽን የጨመረው ብለን አስዩም ብናደርግ አግሪጌት ሰፕላያችን AS ኖት ነበረ።
because of an increase in cost of production it shifts to the left ወደ ሌፍት shift ሲያደርግ ፒኖት ነበር ኢኩሊብሪየም ፕራይሱ ወደ ፒ1 ራይዝ አደረገ ማለት ነው ወይም ፕራይሱ ጨመረ ከፒኖት ወደ ፒ1 so there are many factors which cause cost push inflation ማለት ነው የመጀመሪያው increase in price of input የላበር ኢንፑት ፕራይስ ወይም ደግሞ ላበር ለፕሮዳክሽን ኢንፑት ነው አይደል ሶ የሱ ፕራይስ ወይም ደግሞ የዌጅ ሲጨምር ኮስት ኦፍ ፕሮዳክሽን ይጨምራል ስለዚህ አግሪጌት ዲማንድ ወደ ሌፍት ወይም ደግሞ አፕዋርድ ሺፍት ሊያደርግ ይችላል ማለት ነው ሁለተኛው ዘ ሚኒመም ዌጅ ሌጂስሌሽን ኢንተርቬንሽን ኢን ላበር ማርኬትስ ሚኒመም ዌጅ ሌጂስሌሽን ኢንተርቬንሽን ማለት መንግስት ወይም ደግሞ ላበር ዩኒየኖች የሰው ኃይል ህብረቶች ሚኒመም ዌጅ ደግሞ አትሊስት ከዚህ በላይ ነው ሰራተኞች መቀጠር ያለባቸው ብለው ህግጋት ሊያወጡ ይችላሉ ይሄ ሲሆን ደግሞ አምራቾች ወይም ደግሞ ፊርሞች ከማርጂናል ኮስታቸው ፕራይሳቸው ከማርጂናል ኮስታቸው በታች እንዲሆን ስለማይፈልጉ ብዙ ሰራተኛ ይቀጥሩ ብዙ ሰራተኛ የማይቀጥሩ ከሆነ ደግሞ ብዙ አያመርቱም ማለት ነው ብዙ የማያመርቱ ከሆነ ደግሞ ብዙ ሰፕላይ አያደርጉም